በኢትዮጵያ ከኑሮ ውድነትና ስራ አጥነት ቀጥሎ የሀገር ደህንነት ስጋት የሆነውን ሙስናን ለመከላከል ብሔራዊ ጸረ ሙስና ኮሚቴ በጠቅላይ ሚኒስትሩ መቋቋም ይታወሳል። የኮሚቴው ሰብሳቢና የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተሩ ተመስገን ጥሩነህና የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ኮሚቴው ከተዋቀረ አንስቶ ባሉ ክንዋኔዎች ላይ መግለጫ ሰጥተዋል። የብድር አሰጣጥና የፍጆታ እቃዎች ግዥን ጨምሮ የግዥና ፋይናንስ ዘርፎች ሙስና በስፋት የሚስተዋልባቸው መሆናቸውንም በጥናት ተለይቷል ብለዋል። በመሬት አስተዳደር የጸጥታና ፍትህ ተቋማት ዘንድም በተመሳሳይ ኃላፊነትን አላግባብ በመጠቀም በአቋራጭ የመበልጸግ የሙስና ወንጀሎች በስፋት እንደሚስተዋሉም እንዲሁም መንግስት ሙስናን ለመከላከል የቴክኖሎጂ አጠቃቀምን ጨምሮ የተለያዩ ስራዎች ሲሰራ ቢቆይም በኮሮና ወረርሽኝና በጦርነት ምክንያት በሚፈለገው ደረጃ ችግሩን መቅረፍ እንዳልተቻለም ተናግረዋል። ኮሚቴው የተቋቋመው የሁሉም ተቋማት መረጃ ወደ አንድ ቋት መጥቶ እንዲሰራበት በማስፈለጉ መሆኑንም አንስተዋል። ብሔራዊ ኮሚቴው የህግ የፋይናንስና የመረጃ ሶስት ንዑስ ኮሚቴዎችን አቋቁሞ ስራ መጀመሩንም ገልጸው የመረጃ መቀበል ስርዓት መዘርጋትና በየተቋማቱ የተሰሩ ጥናቶችን የማሰባሰብ ስራ መከናወኑንም አመላክተዋል። በዚህም በህዝብ ጥቆማና በጥናት በተለዩ ዘርፎች በሌብነት ወንጀል በተጠረጠሩት ላይ ተግባራዊ እርምጃ መወሰድ መጀመሩንም ገልጸዋል። የራሳችንን እቅድ አውጥተን ስራ ጀምረናል። መረጃ ለመቀበል የሚያስችል ስርዓት ተዘርግቷል። በዚያም መረጃዎች እየመጡ ይገኛሉ። እነሱን ወደ ማስረጃ ቀይሮ ደግሞ ሁኔታው እየተጣራ እርምጃ የሚወሰድ ይሆናል። በየተቋማቱ የነበሩ ጥናቶችም ተሰብስበዋል ወደ ማዕከል። እነዚህ ጥናቶችም እየታዩ ነው። እርምጃ መውሰድም ተጀምሯል። የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ በበኩላቸው የመሬት አስተዳደር፣ የጸጥታና ፍትህ፣ የጉምሩክ አገልግሎት አሰጣጥ ቅድሚያ የተሰጣቸው ዘርፎች መሆናቸውንም ጠቅሰዋል። በተለይ በመሬት አስተዳደር በፍትህና በጸጥታ ተቋማት ላይ ተግባራዊ እርምጃ እየተወሰደ እንደሆነም ገልጸዋል። በአዲስ አበባ ከተማ የአርሶ አደር ልጅና የልማት ተነሽ ያልሆኑ አካላትን ስም በመጠቀም መሬትና ገንዘብ የመዘበሩ በሐሰተኛ ሰነድ የኮንዶሚኒየም ቤት የወሰዱ ተጠርጣሪዎች በቁጥጥር ስር ውሏልም ነው ያሉት። በማጭበርበር ወንጀል የተወረሩ መሬቶችን መታ ደጋቸውንና ሀብት የማስመዝገብ ግዴታቸውን ወደ ጎን ትተው አላግባብ ሀብት በማባከን የተጠረጠሩ የመንግስት የስራ ኃላፊዎች ላይ እርምጃ እየተወሰደ ነው ብሏል። በፍትህና ጸጥታ ተቋማትም ስልጣናቸውን አላግባብ በመጠቀም ከግለሰቦችና ድርጅቶች ገንዘብ ለመቀበል የተንቀሳቀሱ የስራ ኃላፊዎችም ተለይተው በቁጥጥር ስር እንዲውሉ እየተደረገ መሆኑንም ተናግረዋል። ላብነትም የፋይናንስ ደህንነት አገልግሎት ዋና ዳይሬክተሩ አቶ ቴድሮስ በቀለን ጨምሮ በመረጃና መረብ አስተዳደር እንዲሁም በብሔራዊ መረጃና ደህንነት አገልግሎት የሚሰሩ የተለያዩ የስራ ኃላፊዎች በቁጥጥር ስር እንደዋሉም ገልጸዋል። ቀደም ብለው በቁጥጥር ስር የዋሉ የፍትህና ጸጥታ ተቋማት ኃላፊዎችና ሰራተኞች ላይም ክስ የመመስረት ተግባራት እየተካሄደ መሆኑንም ገልጸዋል። ወደ 175,000 ካሬ ሜትር አካባቢ የሚሆን መሬትና ከፍተኛ መጠን ያለው ገንዘብ የመዘበሩ እንዲሁም የመንግስት ኮንዶሚኒየም ቤቶችን በሐሰተኛ ማስረጃ የወሰዱ የስራ ኃላፊዎች፣ ደላሎች እና የህገ ወጥ ጥቅም ተካፋይ የሆኑ ግለሰቦች ተለይተዋል። የዜጎችን ሰላምና የሀገርን ደህንነት የማስጠበቅ ኃላፊነታቸውን ተገን አድርገው በተለያየ ህገ ወጥ መንገድ ከግለሰቦችና ከንግድ ድርጅቶች ገንዘብና ሀብት ለመውሰድ የተንቀሳቀሱ ተጠርጣሪዎች ተለይተዋል። በዚህም መሰረት የኢፌድሪ የፋይናንስ ደህንነት አገልግሎት ዋና ዳይሬክተር አቶ ቴድሮስ በቀለን ጨምሮ በኢንፎርሜሽን መረብ ደህንነት አስተዳደር በብሔራዊ መረጃና ደህንነት አገልግሎት ውስጥ የስራ ኃላፊ የሆኑ ግለሰቦች በመምሪያ ደረጃ ኃላፊ የሆኑ ሰዎች በዚህ አይነት ወንጀሎች ተጠርጥረው በቁጥጥር ስር ውለዋል። በወንጀለኞች ላይ የሚወሰደው እርምጃ ተጠናክሮ የሚቀጥል መሆኑንም ገልጸዋል። በአንድ ሳምንት ውስጥ ከ250 በላይ ጥቆማዎች በተለያዩ መንገዶች ቀርበው ማጣራት እየተከናወነባቸው መሆኑንም አብራርተዋል። በክልሎችም ከትንሽ እስከ ከፍተኛ የተደራጀ ሌብነት ውስጥ የተሳተፉ አካላትን በመለየት ተጠያቂነትን የማስፈኑ ስራ ተጠናክሮ ይቀጥላልም ብለዋል። በመሆኑም በተለያዩ የተደራጁ ወንጀሎች በቁጥጥር ስር የዋሉ ተጠርጣሪዎች ከወንጀል ተጠያቂነት ባለፈ በሙስና ያፈሩት ሀብት እንዲወረስና ያሸሹት ደግሞ እንዲመለስ በማድረግ ህጋዊ ቅጣት ይወሰድባቸዋልም ብለዋል። በዚህ አይነት መንገድ የመዘበሩት ንብረትም እንዲወረስ ለመንግስት ገቢ እንዲሆን ማድረግን ይጨምራል። ስለዚህ ኢኮኖሚያዊም ተጨማሪም ሌላ ቅጣት እንዲኖር የወንጀል ተጠያቂነት እንዲኖር ነው የምናደርገው ማለት ነው። በነፃነት ተመችቷቸው
ቁጭ ብለው ሀብቱን የሚጠቀሙበት አይሆንም። እነሱ ወደ ማረሚያ መግባታቸው ብቻ ሳይሆን ሀብትና ንብረቱ ለወዳጆቻቸው ለቤተሰባቸው እንዳይቀር እንዳይተርፍ ተደርጎ ተገቢው ርምጃ ይወሰዳል። ወደውጭ ሀገራት ሀብታቸውን ያሸሹ ተጠርጣሪዎችን በተመለከተም ሀብት ለማሰባሰብና ግለሰቦችን በቁጥጥር ስር ለማዋል ከሀገራት ጋር ስምምነት በመደረጉ ይህንን መነሻ በማድረግም እርምጃ እንደሚወሰድም ተናግረዋል። ህብረተሰቡም ሙስናን በመጸየፍና ሙሰኞችን በመጠቆም ኃላፊነቱን እንዲወጣም ጠይቀዋል። ስለዚህ ሙሰኞችን መታገል ብቻ ሳይሆን በመንግስት አሰራር ውስጥ በተለይ ህብረተሰቡን ያማረሩ ትናንሽ ሙሰኞች በየመንደሩ ያሉ አገልግሎት ያለ እጅመንሻ የማይሰጡ ሰዎች እነዚህንም በተመለከተ በደንብ ትኩረት ማድረግ አለብን። ትልቁን ነገር እየፈለግ ትንሹን ነገር እንዳናጣ ሀብትም እንዳያዘዋውሩ ሀብት ያዘዋወሩት ነገር ካለም እስከነ ሀብታቸው የምናገኝበትን ነገር መነጋገር የሚጠይቅ ነው። በእነዚህ ስምምነቶች መሰረት ወደ እነዚህ ሀገራት የሸሸውን ንብረትና ተጠርጣሪዎቹን መልሶ በቁጥጥር ስር እንዲውሉ ለማድረግ ንብረቱንም ደግሞ መልሶ ወደ ሀገር ለማምጣት ጥረት ይደረጋል ማለት ነው። እነዚህ ስምምነቶች በቅርቡ ባለፉት 2 እና 3 ወራት ውስጥ የተደረጉ ስምምነቶች ናቸው።